ጤና ይስጥልኝ። ሰላም ነው፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እኔ አንዳንድ ነገር የምነግራችሁ እዚህ ይኸውና፣ ይሄን ነው የማምነው። ስለዚህ በውሸት ውሸት ነገር ይዤ እዚህ ቦታ ላይ አልገኝም፣ በቃ አልገኝም። ምናልባት አንዳንድ ቀልዶች ሊኖሩ ይችላሉ፣ ግን ውሸት ነገር ይዤ አልገኝም። ስለዚህ የኢትዮጵያ ጉዳይ ያሳሰበብኝ ምክንያት አለ። እኔ አንድ ነገር ልንገራችሁ፣ እኔ ጀርመን ስለከፋኝ አይደለም። ጀርመን መኖር እችላለሁኝ፣ ግን ኢትዮጵያም አገሬ ነው እና የጀርመንን ገቨርንሜንት በነገራችን ላይ አመሰግነዋለሁ። ምክንያቱም ኢትዮጵያ እንክትክቴን አውጥቶኝ እዚህ መጥቼ ማገገም ችያለሁኝ። ገባችሁ? ስለዚህ ይህን ልላችሁ ያልኩት ምንድን ነው፣ ሁላችሁም ትክክል የሆነውን ነገር ብትነጋገሩና ፖለቲከኞችም ራሳችሁ እስከዛ ኢትዮጵያ የተቀመጣችሁት ትክክለኛውን ነገር ብታውቁት ጥሩ ይመስለኛል። ግን አታውቁትም፣ የምታውቁት ነገር የለም። እኔ ለምሳሌ እዛ በነበርኩበት ሰዓት ትክክለኛ ግብር ታክስ ከፋይ ነበርኩኝ። ግን የተሰቃየሁት እኔ ነኝ። በጣም በደም አልቅሽ የወጣሁት እኔ ነኝ። ይሄ ለምን ይሆናል? ታውቁታላችሁ? ውስጥ ያለውን ሰው እንዴት ፌድ አፕ እንዳደረገ፣ እንዴት ታየርድ እንደሆነ፣ እንዴት ምን እንደሆነ ታውቁታላችሁ? ለምሳሌ አንድ ነገር ልንገራችሁ። 9 ዓመት ሙሉ የቤቴን በራፍ ቀበሌውና አንድ ባለጋራጅ ተባብረው ዘግተውኝ 9 ዓመት ሙሉ ሳለቅስ አንድ ሰው አይዞሽ አለኝ። ምክንያቱም ኢህአዴግን የደገፈ ሰው የፈለገውን ያደርጋል ማለት ነው። እኔ ግን አይ ፔይ ዩ ታክስ ገባ ታክስ ከፍላችሁ ነበር። እኔ ትክክለኛ አንዲት ሳልደብቅ ሳላዳላ እከፍላችሁ ነበር። እኔ ሆፕ ተስፋ አድርጌ ትረዱኛላችሁ በሚል ተስፋ አድርጌ ነው። ትክክለኛ ሰው ከሆንኩኝ፣ በቃ ትክክለኛ ተግባር ከፈጸምኩኝ ገቨርንሜንቱ ይተባበረኛል፣ ይረዳኛል ብዬ ነው። ገንዘብ እንድትሰጡኝ አይደለም፣ ሰርቼ እንድኖር ነው። ሰርቼ እንድተዳደር ነበረ። የት ነበራችሁ ሳለቅስ? ሌላው ነገር ልንገራችሁ፣ ስለ ዘረኝነት የሚባለው ነገር እኔ ዘረኛ አይደለሁም፣ ልሆንም አልፈልግም። ምክንያቱም እኔ ለምሳሌ የደረሰብኝ እዛው ክልሌ ነው፣ የክልሌ አካባቢ ላይ ነው የደረሰብኝ። ስለዚህ አንድ ነገር ልንገራችሁ፣ እዚህ ላይ አንዳንድ ሰዎች ህፃን ልጅ ሲደበደብ፣ ሰው በግሩፕ ሲደበደብ፣ ምን ሲል ታውና አዎ ይሄ በእኛ ሀገር የለም ምናምን ትላላችሁ። እኔ ግን ይኸው እነዛ ባለጋራጆች ግሩፕ ሰርተው ደሴ ተወልጄ ያደኩበት ሀገር አልቅሽ ነው የሚለኝ ታውቃላችሁ። ግን ላለማልቀስ ሞክራለሁ። ምክንያቱም አልቅሻለሁ፣ በቂ አልቅሻለሁ። ባጩ ተሰብስበው ከበው እቺ ቀውስ መጣች ያቺ ምን ይሉኛል፣ መኪና ነዳለሁ፣ ቤት ሰርቻለሁ፣ ምን ብያለሁ፣ ያን ሁሉ ግን ልጠቀምበት አልቻልኩም። ለምንድነው ይሄ የሆነው? ለምንድነው ምድሪቱ ለሽፍታ ታልፋ የተሰጠችው? ለምንድነው ለጉልበተኛ? አንድ ነገር ትመረምራላችሁ? ለመሆኑ አንድ ነገር ሰው ችግር ሲደርስበት ትመረምራላችሁ? አታውቁትም እኮ እናንተ የምትሯሯጡት እዛ ከተቃዋሚ ጋር ነው። ህዝቡ ግን ምን ያህል ፌዳፕ እንዳደረገ ምን ያህል ኢነሰንት የሆነ ራሱ ኢነሰንት ይሄን የገቨርንመንት ይረዳኛል እያለ አይን የሚያየው ፖሊሱ ራሱ የሚሰራው ለሌባ ይቅርታ አድርጉልኝና የሚያዳላ ምን የሚል ምንድን ነው ይሄ ምንድን ነው? እኔ እኮ ስለ እናንተ ስለ እነ በረከት እዛ ላይ ስላሉት ተናገሪ ብትሉኝ የማውቀው አንድ ነገር የለኝም። ኮኔክሽን የለኝም። እኔ የማውቀው አንድ ነገር የለኝም። ግን ምንድን ነው እናንተ በምታስተዳድሩት ሲስተም ውስጥ ያለው ነገር ሜስ ሆነ። ሜስ፣ ቢግ ሜስ። ተሰላይተናል በእውነት። እንዴ ኢትዮጵያ እኮ የእኔ ማገሬ ነው። ኢማጂን ኢትስ ማይ ካንትሪ፣ ኢትስ ሪሊ ማይ ካንትሪ። ብቻውን የሆነ ሰው መኖር አይችልም። ለምንድነው ኑ የምትሉን? ለምንድነው ኑ ግቡ የምትሉን? ያለንን አራቅፈን ቤተሰባችንን በትነን እንድንወጣ ነው? ሼም ኦን ዩ ኢትዮጵያን ሲሉ ኢትዮጵያኖች የፈሩ ማፈር ይገባቸዋል። እነዛ ዛሬ አድገዋል እኮ እነዛ ከቀበሌው ጋር ከምኑ ጋር ከግለሰብ ጋር እየተባበሩ የሚያስቸግሩ ሰዎች እኮ ዛሬ አድገዋል። የት ደርሰዋል እነሱ ዛሬ? ማይ ጋድ ደሎም ብዙ ሴቶች አሉ ደም ያለቀሱ መስራት የሚፈሩ ታውቃላችሁ። ናይን ጀርመን ስለከፋኝ አይደለም፣ በእውነት ጀርመን ስለከፋኝ አይደለም። የገዛ ቤተሰብ እንኳ ተቃዋሚ ተብለ ስለምትጠረጠር አጠገብ አይደርሱም። አይ ዋዝ ሶ አይሶሌትድ ነው። አይ ዋዝ ሊቪንግ አሎን ዴር። ሼም ኦን ዩ ኢትዮጵያ ሼም።
ሳፋሪ ወሽና ቹናት ህጸል ያለው ለእግዚአብሔር ነው እግዚአብሔር ነው ግልብጥብጥብጥ አድርጎ ያስተካክላት ኢትዮጵያን በፈለገው መንገድ አድርጎ ኢትዮጵያን ያስተካክላት ሸሞኒው ኢትዮጵያን ሴሬ ባብቻይ በቃል ያችን ምድር ለማንቀጥቀጥ ዛሬ ምኖር ካለ ቤተሰብ ነው ይኖ ቤተሰብን በእናንተ የተነሳበትኝ ያለው you are really horrible horrible Ethiopians you are really very bad and I love Germany you know I love Germany, you know. You, there is a system in Germany. There is heart in Germany, you know. You don't have no heart at all. ትስቃላችሁ እናንተ በሚያለቀ ሰው ትስቃላችሁ በሚሰቃይ ሰው ትሰቃያላችሁ shame on you. እንደዚህ ነበር ቴረር የሚያደርጉኝ ነው ፖሊስ አልቀረ ምን አልቀረ ሳልፍ በመንገዱ እየተሰበሰቡ በመኪና ሲሄድ አላስከደኝ ይያሉ እየነዳው ሲሄድ ነው ስብርብሬን አውጥታችሁኛል ነው shame on you shame thank you germany you know, I am not hungry you know I have everything in germany you know shame on you